በዛሬ ቪዲዮ ላይ በቀላሉ ከኢትዮጵያ ውስጥ ሆነን እርን የምናደርግበት ወይም ደግሞ ገንዘብ የምንሰራበት መንገድ ነው ይዤላችሁ የመጣሁት። ከአማርኛ ወደ እንግሊዘኛ ከእንግሊዘኛ ደግሞ ወደ አማርኛ ትራንስሌት እያደረግን በአጭር ጊዜ ውስጥ ገንዘብ የምናገኝበት መንገድ ነው ይዤላችሁ የመጣሁት። እስከ መጨረሻው ድረስ መከታተላችሁ እንዳትረሱ፣ አብራችሁ ቆዩ። ሰላም ወደ ያላዛሩ ሸት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እንድታደርጉ አጠገም ያለውን የደወል ምልክት በመንካት ምንም አይነት አዳዲስ ቪዲዮ ስለቅ የተለያዩ ምርጥ ስትራቴጂዎች ስለቅና ቴክኒኮች ስለቅ የመጀመሪያና ቀዳሚ ትሆናላችሁ ማለት ነው። ለዛ ሰብስክራይብ ካላደረጋችሁ ሰብስክራይብ እንድታደርጉ አጠገም ያለውን ደግሞ የደወል ምልክት እንድትነኩ ሪኮማንድ አደርጋችኋለሁ ማለት ነው። በዚህ ቻናል ላይ ኢትዮጵያ ውስጥ ሆነን በኦላይ መስራት እንደምንችል የተለያዩ ሶሻል ሚዲያ ቲፕ እና ትሪኮች እና ደግሞ የስኬታማ ሰዎችን ስኬት የምናጋራበት ቻናል ነው። እሺ ጋይስ ቅድም እንዳልኩት አማርኛ ወደ እንግሊዘኛ ደግሞ ወደ አማርኛ ትራንስሌት እያደረግን እርን የምናደርግበት ዌብሳይት fiverr.com ይባላል። ከዚህ በፊት ደግሞ ስለዚህ ዌብሳይት አውርቼበታለሁ። ባክግራውንድ ወይም ደግሞ የኢሜጆች የተለያዩ ከጀርባ ያለውን ባክግራውንድ ሪሙቭ እያደረግን እርን የምናደርግበት መንገድ አሳይቻለሁ። እሱ ቪዲዮ ደግሞ ካላያችሁት ቀደም ብላችሁ መለስ ብላችሁ ማየት ትችላላችሁ ማለት ነው። ግን በዛሬ ቪዲዮ ላይ ትራንስሌት በማድረግ ነው እዚህ ፕላትፎርም ላይ እርን የምናደርገው ማለት ነው። fiverr.com ለማታውቁት ሰዎች Fiverr ማለት ፍሪላንሲንግ ዌብሳይት ነው። የተለያዩ አይነት ስራዎች መጥተው የሚጠናቀቅበት ዌብሳይት ነው ማለት ነው። ለዛ fiverr.com ብላችሁ ገብታችሁ ሳይን አፕ ማድረግ ትችላላችሁ ማለት ነው። ሳይን አፕ ስታደርጉ ደግሞ አሰስ ሴለር ሆናችሁ ከዚህ ፕላትፎርም ጋር አንድ ላይ በመስራት እርን ማድረግ ይቻላል ማለት ነው። ለዛ ትራንስሌት በማድረግ እንዴት ነው እርን የምናደርገውን የሚለውን እስከ መጨረሻው ድረስ መከታተላችሁን እንዳትዘነጉ። ሁሉም ነገር ስቴፕ ባይ ስቴፕ አሳያችኋለሁ ማለት ነው። እዚህ ጋር ስክሪን ላይ እንደምታዩት I will translate Amharic to English or English to Amharic ይላል። እዚህ ጋር እንደምታዩት የኔ ጊግ ነው አላዛሩ ብሸት ይላል እና እዚህ ጋር እንደምታዩት ቤዚክ ፓኬጂ $5 ነው፣ ስታንዳርድ ፓኬጂ $10 ነው፣ ፕሪሚየም ፓኬጂ ደግሞ $15 ነው ማለት ነው። ለዛ በቀላሉ እርን የምናደርግበት መንገድ ነው ዛሬ ይዤላችሁ የመጣሁት ማለት ነው። እና ስቴፕ ስቴፕ ደግሞ እንዴት ይሄን ጊግ ክሬት ማድረግ እንችላለን የሚለውን አሳያችኋለሁ ማለት። ለዛ ፋይቨር ውስጥ ከገባችሁ በኋላ ሳይን አፕ አድርጋችሁ ሁሉም ፕሮሰስ ከጨረሳችሁ በኋላ ሴለር ዳሽቦርዳችሁ ላይ ተመጡና ጊግ የሚለውን ትነኩታላችሁ ማለት ነው። እሺ ጊግ የሚለውን ስትነኩት ወደዚህ ያመጣችኋል ማለት ነው። ለዛ አዲስ ጊግ ክሬት ለማድረግ ከፈለጋችሁ እዚህ ጋር መጣችሁ ክሬት ጊግ ትሉታላችሁ ማለት። ለዛ እኛም ደግሞ እንደዚህ አይነት ሴም የሆነ ጊግ ነው ክሬት የምናደርገው ማለት ነው። ለዛ ጋይስ እዚህ ጋር የምታዩትን ከኔ ኤግዛክትሊ ኮፒ ፔስት አድርጋችሁ ጊጋችሁን ክሬት ማድረግ ትችላላችሁ ማለት ነው። ግን ብዙ ሰው ጊግ ክሬት ማድረግ ይከብዳል እያላችሁ ስለሆነ ነው ስቴፕ ባይ ስቴፕ ዛሬ ላሳያችሁ የፈለኩት ማለት ነው። ደግሞ ምንም ይከብድ ነገር የለም፣ በጣም ቀላል ነገር ነው ማለት ነው። ለዛ ጊግ ክሬት ጊግ ካላችሁት በኋላ ወደዚህ ያመጣችኋል ማለት ነው። ለዛ እኔ ጀስት ኦሬዲ ይሄን ጊግ ክሬት ስላደረኩት እዚህ ጋር መጥቼ እናንተ I will translate Amharic to English or English to Amharic ትሉታላችሁ ማለት ነው። እዛ እቺኛዋ እኔ ኦሬዲ እዚህ ጋር ስላለ ጀስት ኮፒ ፔስት እያደረኩኝ ቶሎ አሳያችኋለሁ ማለት ነው። እናንተ ግን እዚህ ጋር መጣችሁ ታይፕ ታረጉታላችሁ ማለት ነው። እዚህ ጋር አሁን እንደምታዩት I will translate Amharic to English or English to Amharic ይላል ማለት ነው። ለጊግ ታይትል እንደዚህ ብለን ጊግ ታይትል እንሰጠዋለን ማለት ነው። ከዛ ካታጎሪ ደግሞ ራይቲንግ ኤንድ ትራንስሌሽን ወይም ደግሞ ትራንስሌሽን የሚለውን እንለካዋለን። ለምን ትራንስሌት ስለምናደርግ ማለት ነው። ለዛ ካታጎሪውን እዚህ ጋር በቃ ሰጠነው ማለት ነው ካታጎሪውን። ከዛ እዚህ ጋር ጊግ ሜታዳታ የሚለው እኛ እዚህ ጋር ጀስት የኛ አማሪክ የሚለው እንዴት እንደሌለ አላውቅም፣ ብቻ ግን ጀስት ዝም ብለን እዚህ ጋር ሰጀስት አዘር ብለን እናስገባዋለን ማለት ነው። ለዛ እዚህ ጋር Amharic to English or English to Amharic እንለዋለን ማለት ነው። እዚህ ጋር ደግሞ ሰርች ታግ የሚለውን ደግሞ በጣም ወሳኝ ነገር ነው። ለምን ሰርች ሲደረግ እኛ እንድንመጣ ያደርገናል ማለት ነው። እና እዚህ ጋር ጋይስ ቀደም ብያነገርኳችሁ ነገር ይሄ የማሳያችሁ ይሄ ጊግ የትራንስሌሽን ጊግ ማለት ነው ምንም ሳቹሬትድ አይደለም። ለምን ብዙ ሰው ትራንስሌት የሚያደርግ እዚህ ፕላትፎርም ላይ አማርኛ ወደ እንግሊዘኛ ወይም ደግሞ እንግሊዘኛ ወደ አማርኛ ትራንስሌት የሚያደርግ ሰው በጣም ትንሽ ሰው ስለሆነ ማለት ነው። ለዛ እኛም ደግሞ እዚህ ፕላትፎርም ላይ በዚህ በትራንስሌሽን አማርኛ ወደ እንግሊዘኛ ወይም ደግሞ እንግሊዘኛ ወደ አማርኛ በዚህ ትራንስሌሽን ሰርች ተርም ማለት ነው እኛ ራንክ ልናደርግ እንችላለን ማለት ነው። ራንክ ስናደርግ ደግሞ
ሴል ይመጣልናል ማለት ነው። ለዛ ምንም ሳቹሬት ስለሆነ በጣም አሪፍ አድቫንቴጅ በዚህ አድቫንቴጅ በመውሰድ መጠቀም እንችላለን ማለት ነው። ለዛ እዚህ ጋር ስንመለስ እዚህ ጋር አማሪክ ቱ እንግሊሽ ኦር እንግሊሽ ቱ አማሪክ እንለዋለን ጊግ ሜታ ዳታ የሚለው ማለት ነው። እዚህ ጋር ደግሞ ሰርች ታክስ የሚለውን እዚህ ጋር ትራንስሌሽን እንለዋለን። ያው እዚህ ጋር ይመጣል ትራንስሌሽን እንግሊሽ ትራንስሌሽን ይላል። አምሃሪክ ለወለስቲ እዚህ ጋር ደግሞ አምሃሪክ ትራንስሌሽን እንለዋለን ማለት ነው። አምሃሪክ ትራንስሌሽን ትራንስሌቲንግ ብቻ ከዚህ ጋር ከትራንስሌሽን ጋር ተቀራራቢ የሆኑ ታጎች እንሰጠዋለን ማለት ነው። እዚህ ጋር ትራንስሌቲንግ እንለዋለን። ብቻ ተቀራራቢ የሆኑ ኪወርዶች እዚህ ጋር ብትሰጡት ቶሎ ራንክ ለማድረግ እኛ ይጠቅመናል ማለት ነው። ለዛ እዚህ ጋር አንዴ ተመልሳችሁ ቼክ ታደርጉትና ከዛ ሴቭ ኤንድ ኮንቲኒው ትሉታላችሁ ማለት ነው። እሺ ሴቭ ኤንድ ኮንቲኒው ስትሉት ወደዚህ ያመጣናል ማለት ነውና ይሄ ፓኬጅ ነው። ፓኬጃችንን እዚህ ጋር ቤዚክ ፓኬጃችን ስታንዳርድ እና ፕሪሚየም ፓኬጃችን የምንሞላበት ቦታ ነው ማለት ነው። ለዛ እዚህ ጋር የኔ ጊግ ላይ መጣችሁ ጊጌ ላይ መጥቼ ዝቅ አድርጌ ሳይው ማለት ነው እዚህ ጋር ቤዚክ ፓኬጅ ስታንዳርድ ኤንድ ፕሪሚየም ፓኬጅ የሚል አለ። ለዛ ጀስት እኔ ማድረገውን ኮፒ ፔስት ብቻ ማድረግ ነው። ምንም የሚከብድ ነገር የለም። እዚህ ጋር ቤዚክ የሚለውን ጀስት እዚህ ጋር እንመጣና ስታንዳርድ ፓኬጅ የሚለው ላይ ፔስት እናደርጋለን ማለት ነው። እዚህ ጋር ደግሞ ቤዚክ የሚለው በስታንዳርድ ትራንስሌሽን ብለን ቤዚክ ላይ ፖስት እናደርጋለን። ስታንዳርድ ላይ ደግሞ ፕሮፌሽናል ትራንስሌሽን ብለን ፔስት እናደርጋለን ማለት ነው። እና እዚህ ጋር እንደምታዩት እነዚህ የተለያዩ ፓኬጆች ናቸው ማለት ነው። እዚህ ጋር እንደምታዩት ቤዚክ ላይ $5 ነው፣ ስታንዳርድ ላይ $10 ነው፣ ፕሪሚየም ላይ ደግሞ $15 ነው ማለት ነው። ለዛ እዚህ ጋር ስታንዳርድ ላይ ፕሮፌሽናል ትራንስሌሽን እንለዋለን ማለት ነው። እዚህ ጋር ደግሞ ፕሪሚየም የሚለው ላይ ደግሞ ቶፕ ሌቭል ትራንስሌሽን እንለዋለን ማለት ነው። ባይ ዘ ዌይ ከኔም ኮፒ ፔስት አለማድረግም ትችላላችሁ፣ የራሳችሁን ጊግን ክሬት ማድረግ ትችላላችሁ። ግን እኔ እንዴት እንደሆነ ዌውን እያሳያችሁ መንገዱን እያሳያችሁ እንጂ ዳይሬክትሊ ከኔም ኮፒ ፔስት አድርጉ ያልኩኝ አይደለም። ግን ከኔም ደግሞ ኮፒ ፔስት ዳይሬክትሊ ማድረግ ከፈለጋችሁ ዳይሬክትሊ ኮፒ ፔስት ማድረግ ትችላላችሁ፣ ምንም ጣጣ የለብኝም። እና እዚህ ጋር ፕሪሚየም ፓኬጅ የሚለውን ደግሞ ፔስት ቶፕ ሌቭል ትራንስሌሽን ብላችሁ ፔስት ታደርጉታላችሁ ማለት ነው። እና እዚህ ጋር ዲስክራይብ ዘ ዲቴይል ኦፍ ዩር ኦፈሪንግ የሚለውን ደግሞ እዚህ ጋር እንደምታዩት ትራንስሌሽን ቢትዊን ሲምፕሊፋይድ አማሪክ ኤንድ እንግሊሽ ብየዋለሁ ማለት ነው። እዚህ ጋር ሲምፕሊፋይድ አማሪክ ኤንድ እንግሊሽ የሚለውን ጀስት እያመጣው እዚህ ጋር ኮፒ ፔስት ማድረግ ነው ለኔ ማለት ነው። ግን እናንተም እንዳልኳችሁ የራሳችሁን ደግሞ ለየት ያለ ዩኒክም አድርጋችሁ ምርጥ ጊግ መስራት ትችላላችሁ ማለት ነው። ፕሮፌሽናል ስታንዳርድ የሚለውን ደግሞ ትራንስሌሽን ቢትዊን ሲምፕሊፋይድ አማሪክ ኤንድ እንግሊሽ የሚለው አንድ ዘ ሴም ናቸው። ጀስት ኮፒ ፔስት አደርጋለሁ ማለት ነው። እዚህ ጋር ፕሩፍ ሪዲንግ የሚለውን ሁሉንም ቲክ እናደርጋለን ማለት ነው። ላንጉዌጅ ስታይል ጋይድ የሚለውን ደግሞ እዚህ ጋር ቤዚክ እና ስታንዳርዱን ቲክ እናደርጋለን ማለት ነው። እሺ እዚህ ጋር ደግሞ ወርድ ኢንክሉድ የሚለው ምን ያህል ወርድ ነው በቤዚክ ፓኬጃችሁ ኢንክሉድ የምታደርጉት የሚለውን ነው እንትን የሚለው። ለዛ የቤዚክ ፓኬጅ እኔ እንደማደርገው እንደኔ 250 ይሆናል ማለት ነው። እዚህ ጋር ደግሞ ስታንዳርድ ፓኬጅ ደግሞ 500 እለዋለሁ ማለት ነው። እዚህ ጋር ደግሞ 1000 ወይም ደግሞ ከ1500 በላይ ጀስት 1500 እለዋለሁ ጀስት ፎር ዚስ ጊግ። ጋይስ እና እዚህ ጋር ስንጨርስ እነዚህን አንድ የመለስ ብለን ቼክ እናደርጋለን ማለት ነው እንዳንሳሳት። እዚህ ጋር ቤዚክ ትራንስሌሽን የሚለው ስታንዳርድ ትራንስሌሽን፣ ፕሮፌሽናል ትራንስሌሽን እና ቶፕ ሌቭል ትራንስሌሽን ብለን ፓኬጃችንን ካታጎሪ ሰጥተናል ማለት ነው። ለዛ ቤዚክ ትራንስሌሽን የሚለው ትራንስሌሽን ቢትዊን ሲምፕሊፋይድ አማሪክ ኤንድ እንግሊሽ እነዚህ ዘሴም ናቸው። እዚህ ጋር እንደምታዩት ዘሴም ናቸው። መች ነው ቤዚክ ትራንስሌሽናችን በ3 ቀን ዲሊቨር እናደርጋለን። ስታንዳርድ ትራንስሌሽናችን ደግሞ በ3 ቀን ይሄንንም ዲሊቨር እናደርጋለን ይላል። ፕሪሚየም ደግሞ በ2 ቀን ዲሊቨር እናደርጋለን ይላል። እዚህ ጋር ሪቪዥን የሚለው 332 ብየዋለሁ። ወርድስ ኢንክሉድ የሚለው 250 500 ወርድ እና ደግሞ 1500 ወርድ ይላል። ፕሩፍ ሪዲንግ የሚለው ሶስቱንም ቲክ አድርጌያቸዋለሁ። ላንጉዌጅ ስታይል የሚለውን ቤዚክ የሚለውን ቲክ አላረኩትም። ስታንዳርድ ላይ ቲክ አድርጌያለሁ እና ደግሞ ፕሪሚየም ላይ ቲክ አድርጌያለሁ ማለት ነው። ትራንስክሪፕሽን የሚለውን ሁለቱ ላይ ቤዚክ እና ስታንዳርድ ላይ ቲክ አላረኩም። ሶስተኛውን ፕሪሚየም ላይ ደግሞ ቲክ አድርጌያለሁ ማለት ነው።
ጀስት እንዳንሳሳት ቼክ እናድርግ ብዬ ነው። ከዛ ፕራይስ የሚለውን ደግሞ $5 $10 እና $15 አድርጌዋለሁ ቅድም እንዳሳየኋችሁ ማለት ነው። እዚህ ጋር ደግሞ ዝቅ ብለን አሁን ቤዚክ ከፈለጋችሁ ደግሞ በጣም ኤክስትራ ፋስት ዲሊቨሪ ማለት ነው ተጨምሮ ፋስት ዲሊቨሪ አረጋለሁ የምትሉ ከሆነ ጨምራችሁ ደግሞ እዚህ ጋር ዲሊቨር ማድረግ ትችላላችሁ። ለዛ እኔ በቤዚኩ I will deliver in 1 day ብዬ እዚህ ጋር እንደምታዩት በስንት ቀን ነበር ያልኩት? በ3 ቀን ነው ያልኩት። በ3 ቀን ዲሊቨር አረጋለሁ ነው ያልኩት። የታለ እዚህ ጋር 3 days ዲሊቨሪ ይላል። በ3 ቀን ነው። አሁን እዚህ ጋር መጥቼ በኤክስትራ ፋስት $5 ተጨማሪ ለሚከፍል ሰው ደግሞ በአንድ ቀን ዲሊቨር አረጋለሁ ይላል ማለት ነው። ለዛ በቃ ይሄ ጊግ ፐርፌክት ፓኬጅ ነው ማለት ነው። ፓኬጃችን እንደዚህ እንዲሆን ነው። ከዛ በኋላ ሴቭ ኤንድ ኮንቲኒው ብለን እንሄዳለን ማለት ነው። ሴቭ ኤንድ ኮንቲኒው ካልን በኋላ ደግሞ ሶስተኛው ስቴፕ የሚሆነው ዲስክሪፕሽን ኤንድ ኤፍኤኪ ይላል እና ዲስክሪፕሽን እና ኤፍኤኪያችሁ ብሪፍሊ ዲስክራይብ ዩር ጊግ ይላል እዚህ ጋር። ለዛ እኔ ኦልሬዲ እዚህ ጋር አሪፍ አድርጌ ዲስክራይብ አድርጌ ነበረ። የታለ እዚህ ጋር about this gig ይላል we will translate anything from Amharic to English or vice versa. in addition we will also check documents already translated to ensure the English or Amharic is correct ይላል። price depends on the length of the document but starts at $5 per 250 words or characters ይላል። approximately ወደ 25 ላይን ማለት ነው። everything is done in everyday language so it is sound normal. all work is checked at the final stage by a native speaker in delivery language ማለት ይላልና እዚህ ጋር ብሪፍሊ ዲስክራይብ አድርጉ ነው። ስለዚህ ጊግ ስለ ጊጋችሁ አማርኛ ወደ እንግሊዘኛ ከእንግሊዘኛ ወደ አማርኛ ትራንስሌት አደርጋለሁ ላላችሁት ጊግ ብሪፍሊ ዲስክራይብ አድርጉ ነው የሚላችሁ ማለት ነው። ለዛ እኔ እዚህ ጋር ጀስት እንደኔ የኔንም እንዳልኳችሁ ኮፒ ፔስት ማድረግ ትችላላችሁ። ምን ጣጣ የለብኝም። ግን በጣም እናንተ ደግሞ አሪፍ አድርጋችሁ ዩኒክ አድርጋችሁ ደግሞ መስራት እንችላላችሁ ማለት ነው። ለዛ እኔ ጀስት እዚህ ጋር ይሄንን ጀስት ኮፒ ፔስት አድርጌ እንተነለዋለሁ ማለት ነው። እዚህ ጋር ኦልሬዲ ስለሰራሁት ለዛ እናንተም ደግሞ አሪፍ አድርጋችሁ ምርጥ አድርጋችሁ ዲስክራይብ ማድረግ ትችላላችሁ ማለት ነው። ከዛ ይሄን ሲጨርሱ ዲስክራይብ አድርጋችሁ ከጨረሳችሁ በኋላ ሴቭ ኤንድ ኮንቲኒው ቱልና ወደ አራተኛው ስቴፕ እንሄዳለን ማለት ነው። እሺ አራተኛው ስቴፕ ደግሞ ሪኳየርመንት ነው ማለት ነው። ሪኳየርመንት ማለት አሁን አንድ ሰው እናንተ ኦርደር ሊያደርጋችሁ ሲል ምን ብላችሁ ነው የምትጠይቁት ማለት ነው። ለዛ እዚህ ጋር አድ ኒው ኮሽን ብላችሁ እንትን ትሉታላችሁ ማለት ነው። እዚህ ጋር ዘ ዶክመንት ዝም ይል ፎር ኤግዛምፕል ማለት ነው። ዘ ዶክመንት that is going to be translated ልበለው that is going to be translated እንለዋለን ማለት ነው። ጀስት እናንተ እዚህ ጋር ሪኳየር የምታረጉትን ነገር ነው የምትጽፉት ማለትም። ለምን እኔ ጀስት እዚህ ጋር ፎር ኤግዛምፕል ብቻ ነው ያሳየኋችሁ እንጂ እንደዚህ ብላችሁ ዳይሬክትሊ እንድትጽፉት አይደለም። ይሄኛውን ፓርት ማለት ነው እዚህ ጋር ሪኳየርመንትስ የሚለውን እናንተ ግን በራሳችሁ መንገድ ትጽፉታላችሁ። ሪኳየርመንት ማለት ከእናንተ ያ ሰው ጊጋችሁን ሊገዛ ሲል ምንድነው የሚጠበቅበት ሪኳየር የምታረጉትን ነገር እዚህ ጋር ትጽፉትና ከዛ በኋላ ሴቭ ኤንድ ኮንቲኒው ትሉታላችሁ ማለት ነው። አድ ካላችሁት በኋላ ሴቭ ኤንድ ኮንቲኒው ትሉታላችሁ። ኦኬ እዚህ ጋር ደግሞ የጊጋችሁ ፎቶ እዚህ ጋር አፕሎድ ታደርጉታላችሁ ማለት የጊጋችሁ ፎቶ ማለት ይሄኛው ማለት ነው። ጀስት እናንተ ይሄንን በቀላሉ ክሬት ማድረግ ትችላላችሁ። አይ ዊል ትራንስሌት አማሪክ ቱ እንግሊሽ ኦር እንግሊሽ ቱ አማሪክ ማለት መጀመሪያ ካስተማራችሁ ሲመጣ የሚያየው ይሄን ፎቶ ስለሆነ በጣም ኢምፖርታንት ነው። ይሄን ጋይስ ይሄን እንዳትረሱ ለፎቶ ማስገባት ግዴታ ነውና እዚህ ጋር ፎቶ ስታስገቡ ደግሞ ሳይዝ አለውና ጉግል ላይ መታችሁ ሰርች ማድረግ ትችላላችሁ። Fiverr ኢሜጅ ሳይዝ ብላችሁ ዝም ብላችሁ ሰርች ማድረግ ትችላላችሁ። ለምን ከዚህ ከቦርደሩ ከእንትኑ እንዳይወጣ ማለት ነው። ከዚህ ከተባለለት ሳይዝ እንዳይወጣ ማለት ነው። እዚህ ጋር እንደምታዩት Fiverr ጊግ ሳይዝ ይላል 550 ፒክሰልስ ባይ 370 ፒክሰልስ ነው። ይሄን እንዳትረሱት። ለዛ ይሄን ደግሞ ጀስት ፎቶሾፕ ላይ መስራት ትችላላችሁ፣ ፔንት ላይ መስራት ትችላላችሁ። በጣም ቀላል ነው። ይሄን እኔ ጀስት ዝም ብዬ ፎቶሾፕ ነው የተጠቀምኩት ይሄን ለመስራት። አይ ዊል ትራንስሌት አማሪክ ቱ እንግሊሽ እንግሊሽ ቱ አማሪክ ምናምን ብዬ አማርኛ ወደ እንግሊዘኛ ወይም ደግሞ እንግሊዘኛ ወደ አማርኛ እተረጉማለሁ ብዬ እዚህ ጋር
በቀላሉ ነው ያልኩትና እዚህ ጋር መርሳት የለባችሁ 550 ፒክስል በ370 ፒክስል መሆኑን እንዳትረሱ ጋይስ። ለምን ከዛ በላይ ከሆነ ይሄ ኢሜጅ ይወጣባችኋል ማለት ነው። ወይ ያንሳል ወይ ይረዝማል ምናምን ብቻ አሪፍ ይሆንላችሁ። ለዛ ሲጨርሱ ከዛ ሴቭ ኤንድ ኮንቲኒው ብላችሁ እዚህ ጋር እንትን ትሉታላችሁ። ለዛ እኔ አሁን እዚህ ጋር ኦሬዲ ኢሜጅ አፕሎድ አድርጌ ምናምን ማሳየት አይጠበቅብኝም እና እዚህ ጋር ከዛ ኢሜጃችሁን አፕሎድ ካደረጋችሁ በኋላ ፐብሊሽ ትሉታላችሁ። ስድስተኛው ስቴፕ ፐብሊሽ ሆና ከዛ ጊጋችሁ አክቲቭ ይሆናል ማለት ነው። አክቲቭ ሆነ ማለት እንደዚህ ይመጣላችኋል። ሰው ማየት ይጀምራል። ሰርችም ሲደረግ ሊገኝላችሁ ይችላል ማለት ነው። እና ይሄ በጣም ፓወርፉል የሆነ ስትራቴጂ ነው ጋይስ። አክሽን እንድትወስዱ በጣም እመክራችኋለሁ። ለምን ይሄ ሳቹሬትድ አይደለም ጋይስ፣ ምንም ሳቹሬትድ አይደለም። አማርኛ ወደ እንግሊዘኛ፣ እንግሊዘኛ ወደ አማርኛ የሚተረጉም ፋይቨር ላይ በጣም ትንሽ ስለሆነ አክሽን እንድትወስዱ በጣም በኃይለኛው ሪኮማንድ አደርጋችኋለሁ ማለት ነው ጋይስ። ለዛ ጋይስ ይሄንን ያሳያችሁን ስቴፕ በጊግ እንዴት አድርጋችሁ ክሬት ማድረግ እንደምትችሉ አሳይቻችኋለሁ። እነዚህን ስቴፕ ዳይሬክትሊ በመከተል ወይም ደግሞ የራሳችሁን ዩኒክ የሆነ ጊግ ክሬት በማድረግ ምርጥ ጊግ ክሬት በማድረግ እዚህ ፕላትፎርም ላይ በኦንላይን ከኢትዮጵያ ውስጥ ሆነን መስራት እንችላለን ማለት ነው። ለዛ ጋይስ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል ጋይስ። ይሄ በጣም ምርጥ ስትራቴጂ ነው። አክሽን እንድትወስዱ ፈልጋለሁ። ምንም ቪዲዮውን ማየት ምንም ትርጉም የለውም አክሽን ማትወስዱ ከሆነ። አክሽን ወስዱ ነው እኔ እንደኔ መለው ማለት ነው ጋይስ። እና ይሄ ቪዲዮ ደግሞ ከተመቻችሁ ላይክ አድርጉ። ላይክ ስታደርጉልኝ አሪፍ ቪዲዮ እንደዚህ ምርጥ ስትራቴጂ ከኢትዮጵያ ውስጥ ሆነን በኦንላይን መስራት የምንችልበት መንገዶች ይዤላችሁ እመጣለሁ። ለዚህ ቻናልም አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። አጠገብ ያለውን የደውል ምልክት በመንካት ምንም እንደዚህ አይነት አሪፍ ስትራቴጂዎች ማንም የሚያውቃቸውን ዩኒክ የሆኑ ስትራቴጂዎች ሳመጣ በጭራሽ አያመልጣችሁም ማለት ነው። ለዛ በቀጣይ ቪዲዮ እንደዚህ ምርጥ የሆነ ቪዲዮ ይዤላችሁ እመጣለሁ። ይመቻችሁ።